بسم الله وولد ومنفس قدوس أهدى الله أمين يتكبرات شو يكزابير هزب زابير بفكرو ودون أفكرون تنكباكو بسلام كولت الشي أسرام مست ودولت الشي أسراس الدست كزمن لوكاس ودى زمن يوهنس نقوم بسلام عدل رسان الشقاقرن بمالت يزين عمت يمجمّر عن سبكت ماسترال فوردالو نقوم بسلام عدل رسان زيابير عملاك هاتشين نقديه عدس كان ستونال يزمن عملاك يزمن عبات ستونال ببيت كريسيان لترقيا مسارت بإسراءات إثيوبيا يمجمّر عن يعمتو مقبيا مسكرم عند يميسات أن نباب كيوهانس كاتماك يوهانس كاريته هذا باتماك يوهانس إياك وجهت نسا سربيت بنبربت كذي أتماك يوهانس سلقيت هاتي يس كريستوس نديت أيكوا يراسون دك كما زمرت لك إلال بنو بماتيسون جيل مرافع سر عند ككتر عند إسكا أسر درس باللون نباب ينن بماستنتن جمرالن زابير انجدي ببيت كريستيان أما كان ينتي يميسات أن انتمرت إنها دامت ألن انجدي لك وانجيلون دميلو يسوس النزيهن ممرا تئزازاتو جن لأسرا ولدتو دك مزامورت كسد أوهلا يعني مبوتاتتو باقرا بودونو كتموش سيسبك الناس يستمر قوية أتماك يوهنسن بوهني بيت سالة سلا كريستوس سراسا ما سلا زيهم براسو كراسو دك مزامورت مالكتون يتشو ودتسو ودى يسلكو يمتقال تبولو يتبالو أنتنوي بلاتشو تأيكوت بمالت يلكاتشوال النرسو من دتبالو تأيكالو يسو من دي بمالت يملس اللاتشوال هيدونا يا ياتشوتنا يسماتشوتن تناغرو انهو وروتش يهالو عنكاسوش كأت ولو يهدالو لمس عموتش ينسعالو دنكوروتش يسمالو موتان ينسعالو لدوهوشم يمسراتشون غير ينقرال بني يمهسناكل يتمسجننو يوهانس ملتنيوشم هيدونا بوهالا ليسوس ليوهانس انديه سيل من ناغر جمرا لمهونو ملتاو متاتشو ودى براتاتشو بنفاسي ميو وطاتشو منها ميوزاوزون شنبك ولا مايت نون دقموس من لمايت متاتشو ترو يهار لبس يلبسون سو لمايت نون ترو يهار لبس يلبسون ما بنقستات بيت يقن يالو تاديا سيلمن وطاتشو نبي لمايت نون عون ان يوم كنبي يميبلتون لمايت نون الاتشو عالو رسوم انه افيت يهدى منقرون يميز زجاج بهلا ترقم منقرون يميت ارك ملك تنياتين الملك تنيان كانت افيت الك هلو تبولو يتسعفونه انه لا تشوالو بمدر لاي كتولدو سووش هلو كاتماك يوهانس يميبلت كتو يلم يوهانس يبلو كدان نبيجينا يادس كدان نبيجينا سلزهم بعمد شكي قرلا يمجم مراوكان يوهانس بعال تبولو يتاوي كدس يوهانس بعال يتاتماك يوهانس بعال تبولو يتاوكال الناس لزهم كدس يوهانس تبولو يتاوكال يكدس يوهانس بعال سناكبر بسو هيوت بنسا مانساتاتشن الجيك بالعمدك عمينو لمهون ووجه الرشالي كتولد كسيت كتولد بمولو عند يوهانس يالا ما نميلم لا من دنيا تبالو من دنيا يوهانسن يهنن تلك النت يهنن كبر يعني كسيك تولده
ከተወለዱት ማከል በቁጥር 11 ላይ የምናገኘው ነው። በእውነት ላችኋለሁ በሚድል ላይ ከተወለዱ ሰዎች ሁሉ ካጥማቂ ዮሐንስ የሚበልጥ ከቶ የለም። እንግዲህ ሊቃውንቶች በተለያየ መልኩ ይገልጹታል። ዋናው ነገር አጥማቂ ዮሐንስ ለጌታችን ኢየሱስ ክርስቶስ መንገድ ጠረገ በአንድ በኩል ሲጠርግም ደግሞ ስለሚመጣው ስለመሲሁ ስለጌታችን ኢየሱስ ክርስቶስ አስተማረ ሰበከ እነሆ ኢየሱስ ክርስቶስም በመጣበት ጊዜ እኔ ጫማውን ክር እንኳን ልፈታ የማይገባኝ ነኝ አለ ክርስቶስንም አጠመቀ ከዛም በኋላ ስለሚመጣው የክርስቶስ መስቀል አስተማረ ሰበከ ያንን መስቀል ግን አላየም ራሱ ያንን ትልቁ የመዳን ሥራ የተፈጸመበትን ነገር ራሱ አላየም ያላየውን ነገር ግን መስበክ ይችላል እኔና እናንተ ዛሬ በዚች ነገር ትንሽ ቆም ብለን እናስብ ለመሆኑ እኛ የማንበለውን ፍሬ ደርሰን የማናየውን ነገር ማወደስ እንችላለን ወይ ማስተንተን እንችላለን ወይ ብዙ ጊዜ የሰው ልጅ በመድር ላይ ነገ ደርሶ የሚያጭደውን ፍሬ ነው እሱ ማስተማር መስበክ መስራት የሚችለው በብዙ ነገር እናገራለሁ ምንድነው ሰርድራይቭ ቃል የተባለለት እኔ ከሞትኩ ሰርድራይቭ ቃል የሚል የሀገራችን አባባል አለ እኔ ከሞትኩ ሰርድራይቭ ቃል ከኔ በኋላ ለሚመጣው ትውልድ ለሚመጣው ህብረተሰብ ለሚመጣው እንትን ማገልገልና መስራት መንገድ መጥረግ ማዘጋጀት ከዮሐንስ እንማራለን የትልቅ ትህትና ነው በእውነት ትልቅ ትህትና ነው ዮሐንስ መስቀልን ሰብኳል አስተምሯል ነገር ግን ዮሐንስ ራሱ ያንን መስቀል አላየም እኔና እናንተ አባቶቻችን የሰበኩትን ስብከት በመጽሐፍ ተላልፎ ደርሶናል ያንን ፍሬ ግን እኛ በልተናል የጌታችን ኢየሱስ ክርስቶስ በመስቀሉ ደም ሁላችንም ድነናል ስለዚህ ዛሬ መስቀሉን በልባችን ባንገታችን በእጃችን በሁለመናችን በህይወታችን ውስጥ እናገኘዋለን ስለዚህ የህይወትን ትርጉም በሰው ልጅ በአመቱ ከመስከረም አንድ እስከ ጳጉሜ የመጨረሻው ቀን ድረስ ያሉትን ቀኖች ሊያካትቱ የሚችሉ ነገሮች ያስተውሰናል ይሄን እናስብ ልክ ከዚህ ጋር ተያይዞ የምናገኘው ሁለተኛ ቆሮንቶስ ላይ ምዕራፍ 6 በዚሁ በመጀመሪያው በአል ቀን የሚነበበው ንባብ ነው ምዕራፍ 6 ላይ በመረጥኩ ሰዓት ሰማሁህ በደህንነት ቀን ረዳሁህ ስለሚል እነሆ የተመረጠው ሰዓት አሁን ነው የደህንነትም ቀን አሁን ነው ስለዚህ የደህንነት ቀን አሁን ስለሆነ የተመረጠው ሰዓት አሁን ስለሆነ ከእግዚአብሔርም ጋር ደግሞ አብረን ስለምንሰራ የምንሰራም እንደሆናችን መጠን የተቀበልነው ጸጋ በከንቱ እንዳታስቀሩ እያለ ጌታ ይነግረናል በደም ባርገን እንድናሰላ ሰው የተቀበልነው ጸጋ ለዛሬ የተቀበልነው ለዛሬ አውለን ስንገኝ ለዛሬ የተቀበልነው ጸጋ በስንፍናችን ሳናውለው ሲባክን ሲገኝ እንጠይቅበታለን ምክንያቱም በዚህ መልኩ ይናገራል በተለይ እኔና እናንተ ከእግዚአብሔር የተጠራነው ጥሪ አለ እንግዲህ ባሮጌው አመት ባለፈው በ2015 አመት ያለፈ ብቻ አይደለም ብለን እናስበው የእግዚአብሔር ጸጋ በስቶልን ተከማችቶልን ያንን ጸጋ ለሚቀጥለው አመት ደግሞ እንዴት አድርገን እናበዛዋለን ይሄ ማብዛት የሚለው አባባል ሰው ልጅ የሚቀበለው ሲሰጥ ብቻ ነው የሚበዛለት ሲያካፍል ብቻ ነው እና ለዚህ አዲስ ጥሪ ነው እንግዲህ ባለፈው ስተቶቻችንም አሉ
መልካም ነገሮቻችንም አሉ። እና በዚህ አንድ ቀን በዮሐንስ መጥመቁ እስር ቤት ሆኖ ያለ የሚያስበው ስለ ክርስቶስ ነው። ስለሰበከው ይመጣል ተብሎ ስለተባለ ወሬ ስለሰማ ይመጣል ተብሎ የተነገረለት የተሰበከው አንተ ነህ ወይ ብላችሁ ጠይቁት። አንዳንድ ጊዜ ዮሐንስ በዮሐንስ ወንጌል ተጽፎ እንደምናገኘው ራሱን እንደ ሚዜ አርጎ ያቀርባል። ስለዚህ በሙሽራው ሙሽራውን ያየ መደሰት ነው የሙሽራው የሚዜው ተግባር የሚዜው ያለ ይናገራል። አሁንም ሊደሰት እጅግ የፈለገ ይመስላል። ይመጣል የተባለው መሲህ አንተ ነህን ብላችሁ ጠይቁት። ግን ባጭሩ እሱ የተመለሰላት ያያችሁትና የሰማችሁትን ሂዱና ተናገሩ። እኔና እናንተ ዛሬ የቃላት ሰዎች እንድንሆን ብቻ ሳይሆን ጌታ በእኛ ህይወት የሚያደርገውን ነገር በተግባር እንድናሳይ የእግዚአብሔር ምስክሮች እንድንሆን ይፈልጋል። ለምክንያቱም በሁለተኛ ቆሮንቶስ ምዕራፍ 6 ላይ ከእግዚአብሔር ጋራ አብረን የምንሰራ እንደመሆናችን መጠን ነው የሚለው። ከእግዚአብሔር ጋራ አብረን የምንሰራ እንደመሆናችን መጠን የምንሰራ የምናገለግል ሰዎችን የምናድን እንዲሁም ያያችሁን የሰማችሁን ተናገሩ የሚለው እነሆ እውሮች ያያሉ አይኑ ሰዎችን አይን የምናበራ ይሄ አይን ማብራት የሚለው ነገር ልክ የስጋዊ አይናት ብቻ አይን ብቻ አይደለም። ቢሆንም እግዚአብሔር በሰጣቸው ጸጋ የዚህ ዓለም ሐኪሞችም ባለሙያዎችም ያደርጉታል። በመንፈሳዊ ጸጋና በስጦታም ደግሞ እንደዚሁ የሚያደርጉ ይኖራሉ። ከዛው ሁሉ በላይ ግን የልብ ጨለማ ይጨልምባቸው ከውቀት ማነስ የተነሳ የማይገባ ነገር ውስጥ የሚገኙትን ያንን የማይገባውን ነገር እንዲመለከቱና ከዛ እንዲወጡ ማድረግ አንዱ ትልቁ እንድናስተውል የምንጠየቀው በዚህ አዲስ አመት በዚህ የአመቱ የመጀመሪያ ቀን እንድናሰላስለው የሚገባ ነገር ነው። እንግዲህ አንካሶችን ቀጥ ብለዋል። ይሄ እንግዲህ በማን ነው የሚለው? ጌታ ኢየሱስ ክርስቶስ ነው። ከጌታ ኢየሱስ ክርስቶስ ጋር በሚኖረን ህብረት እነዚህ ነገሮች አይሆኑም ብለን ማለት አንችልም። በልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖረን የጠራችሁ እግዚአብሔር የተመሰገነ ይሁን። ዮሐንስ መጥምቁ ማን ነው የሚጠብቀው? ትንቢት የተነገረለትን ከጥንት ጀምሮ ሰዎች ይድኑበት ተብሎ የሚታሰበው ጌታ ኢየሱስ ክርስቶስ ነው። አንተ ነህ ወይ? ካንተ ጋር ልንገናኝ እንፈልጋለን። አንተን ማየት እንፈልጋለን። ካንተ ጋር መሆን እንፈልጋለን። እንግዲህ የድሆች ለድሆች የምስራች ቃል ተሰብኳል። እንግዲህ እኔ ነኝ አይደለሁም፣ ስራዬን አይታችሁ መንገድ ትችላላችሁ። እንግዲህ በእኔ የማይሰናከል እየተመሰገነ ነው ብሎ ይነገራል። እንግዲህ ማንን ነው የምትፈልጉት? ማን ነው የምታዩት? መልሶ ደግሞ ኢየሱስ ጌታ ኢየሱስ ክርስቶስ ስለ ዮሐንስ ይመሰክርለታል። ዮሐንስ ይመሰክርለት የእግዚአብሔር አገልጋዮች በኢየሱስ ክርስቶስ ተመርጠን ተጠርተን ለአገልግሎት የተሰማራን ደግሞ ራሳችንን በዚህ እንድናይ ያስፈልጋል። ዮሐንስ ምንም ጥቅም የማይፈልግ እንደሆነ ስናይ ጭራሽ በመከራ የሚጸና በመከራ የሚጓዝ በችግር የሚጓዝ አገልግሎቱን የሚገድብበት ምንም ነገር እንደሌለ ለሞት እንኳን አልፎ የተሰጠ ነው። ለዚህ ሰከንድ ያህል የማይሳሳ እኔና እናንተ በማንኛውም ሁኔታ ኢየሱስ ክርስቶስን ለሰዎች ለማቅረብ፣ ለማስተዋወቅ፣ ለመንገር ወይም ከሁሉ በበለጠ ደግሞ በሕይወታችን በመኖር ምክንያቱም ዮሐንስ የተባለለት ምንድን ነው? ምን ልታዩ መጣችሁ? ከዮሐንስ ምን ልትፈልጉ ነው የመጣችሁት? ዮሐንስ የሚኖር በበረሃ ነው። በበረሃ ምን ይገኛል? ምን ታገኛላችሁ? የሐር ልብስ የለበሰ እንግዲህ ትልቅ ሰው እንግዲህ አንዳንድ ጊዜ የእግዚአብሔር አገልጋይ መሆን በሁሉም ነገር በህብረተሰብ መካከል
كفتنيا ينورو درجة لي يمي جين تبدل للناس ونشلالن إنها من البعض بانستنيا دو ينورو درجة يمي جين إن كعقل جهوش إن ده عنده لا يقطر يشلال بجزاير زندن يا يبلت يفكرن فريل يا فرامي السنو السنو بنا جستات بيتنا مي جينوت ترول بسيلة بسو هذه أسئلة من وطاتشو نبي لما يثنى برقتهم كهولو يبلت نبي يوهانس نو قدم بالكوت مكنيات بيتشا ما يرلم نقرقن بانو هنوارو جيزيون لمن لتشعال لك بمستعتو بيهم مالب نتنو يكزيابيرن يتنبيت سرا يماستمار سرا يماسنانات سرا يمابرتاتات سرا نزي نقرش لاي جيزيون عاوزتو يمي جلجل يمي تك إن إنيا يعرف إنه ونلما نجر راساتشن المايت بتأمس في اللاجينو أجزيابيرن يمنا وقويهل راساتشن للناو إجبانل بس جو هاد سامت أنا تشن تعورو مير اللبتم أنا تشن تفوسو بكتاب يسوع كريستوس قال بونجيل منصر راساتشن هجراتشن يلتش سوتش يعين للنجواز ياسفل لقال لكي هنن يكورنتو سنملكت عند نجر جيغار كنت الناس تاوس يميكا بزن نجر علم سم من دنو يعني دهونا عقل قلو تاتشن ان داين نقف هي عندنا يراس تاتشن عقل قلو يتطرانبت يعني بدهن النت قزي يتطرانبت كيلوك يتليينبت عقل قلو تاتشن ان داين نقف بمن ملكو بمن منقد ما السنكا لمن من دان نسات يلك مكران نا چگرن چنكتنم اي يتاقسن انجري اقزيابير اقل قاوتش موناتشنن بهولن بكل انقلت علن انجري اقزيابير اقل قاي موناتشن يقزيابير وغن موناتشن من اللي يتعلبت زاري وغن تنيا مون كاسفل لغا يقزيابير وغن نين بدن تزمر بتلايو عبيات كريستاني ميزمروش بذوراتو إنياس تلايي تنال برسو تمر تنال اكزيابير مسكن كميلو تونانال عوني يعني نايمانوت من يوغن ننجي لما لا تعدل لهم كهولو بلاقن يكزيابير عقل قايني كبرنو يكزيابير عقل قايني بجاسيون عندهم بواسط تري يكزيابير بارياني بنل وقننناو يكزيابيرناو اكزيابير لما انم ما يدالا هنونم ما كافي ميشل هنونم ميكاتت اندامون وطن يكزيابير عقل قايبون بمن دنو راسات شمن قلصو مكاران انا تشقرن بتقست مكبل بماشالاتشن تزي ميكتلو نامت زمن اكزيابير يمين اقرنين بچا هيوتين بزا امرالو بزمكنيات يكزياب وغنتانيا موهين عساوك عالو مالتن مچالا اللبن انجري بالفامت ببوزو هانت متعورد بود كاتم عسال فاليوني چلال انجري عالمشم اندگنا اندن جمر قزي تسطن زهر انجري اندگنا اجمرالو يميلون لگر كوستا چل من الساقر اندگنا اجمرالو ازي يالفو عالفوال انجري هاري بولوس የኋላይን ትቼ ወደፊት ዘረጋለሁ ይላል ወደፊት ሮጣለሁ ሽልማቴ ለመቀበል ነው የሚለው እዚህ አገልግሎታችን እንዳይነቀፍ አገልግሎታችን ብቻ ሳይሆን የምናገለግለው ወንጌል እንዳይነቀፍ ከዛም ማልፈን ቤተክርስቲያናችን እንዳትነቀፍ ምክንያቱም ለዚህ አገልግሎት ያዘጋጀችን ለዚህ ክብር ያዘጋጀችን سمايوز أجا ملكو تاينجر ندن لبس يهدر رغتشن بتمكت بميرون بقربان بللوچم سباتتم استيراتج بهولو ندن بارك يهدر رغتشن بيتكسان اندات السدو نجري يكزيابير عقل قوش مهوناتشن يمن قلتو ليلاو منجد بمجهر فلال بمتاسر بمتاوك بسرعة ممدكم
أني بتأم دسيلين يعني مش هلو نجر ما قلتش عونه قن بسرامد كميلال بسرامد كم النا إنديت بسرامد كم عقل جاينة اللي قال سأل يمي جبادين هل بتشاس عون كمي جيبادين بلاي عقل الجلال له مالتنا سرال له مالتنا النا راسات شين هول الجزيء بموت عفافلي إن الجنيال سل عن تبل إنه ميلو إنك ألف بمهاتعت إنك ألف بمهاتعت إن بمرّاب إن زي هولو بونت يمن مرت عشان أقدر أشارلو مرّاب إن أنا كوس حاجة نقول يمي جبني نقدر هولو ما جيت هالبين أنا كوندينين أنا كوندينين إن عندنا زمناوي هونو وقتاوي هونو نجاروش يتكسو برجت يسولج يميرسون بري عتسرو تقولا يولا مالتنا يولا مالتنا إن هولو كده رسا إذا عندنا قدام عندنا يكدوس فرانسيسكوس ما قدام سن ملكات كدوس فرانسيسكوس مجمع رأونا قبل مدة سرعون مدة برا وجدته لدهوت من مجاوت لمستت لمنو مجمع سبسبنا لمنو مجمع كسبسب وندموج يقدس فانسكوس وندموج كسبسب وبهلا يعني لدهوت كافلنا يترفن دهون لبرمي بلوت انقدي اكزابير انقدي بسات عشومات انه انقدي كترفن بلوت كالترفة باكزابير براكي يعني مجمع ما قويت يشلالو معناتنا سو كامنا اغزابير انديو زمبلو يميغل املاك ادلم يبلته يصدق انغدي بنصحنا ان باوقات يلال دمو مكنياتم اوقات يغدلو حزب يبتنال يطفال نمل اوقات نصحنا ايه نصحنا بسغا نصحنا بتشا سايون بحساب نصحنا بحساب نصحنا بحساب كنزي نغروش نصحنا نو انشلم بحسابش دنگلنش بسغاش دنگلنش يتبالچ ميوتاچن قدس دنگل مارم بتچالچ انيا بتلاي مغدمو يالادم عطا يتصنسش بلن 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 اغزابي لراسو سرا ليو ازجاجات يسرات اديس فطرات اندهونچ اندهونچ يمنامن بات የምንወዳት አማላጅ ሆነን እንጠይቅ ምንይታችን ቅድስት ድንግል ማርያም ብቻ ነች ግን እኔና እናንተም በንጽህና በእግዚአብሔር ፊት መገኘት እንችላለን ከእግዚአብሔር ጋር ባለን ህብረት እንግዲህ ከጌታችን ክርስቶስ ህብረት እንዲኖረን የጠራን እግዚአብሔር ተመሰገነ ይሁንላል በሱ ባለን ህብረት ምክንያት ነው ንጽህናም ቢሆን ከፍ ያለ ንጽህና እንዲኖረን ንጽህናኮ ደስታን የሚሰጥ ነገር ነው ንጹህ መሆን እንኳን በስጋ ሰውነታችን እንኳን ሻወር ሰርሶ ስንታጠብ የሚሰማን ደስታ አለ የሚሰማን ለክ የመታደስ አዲስ መሆን የመነቃቃት ስሜት አለ የውስጥ ንጽህና ደግሞ ይበለጠ ነው እኔ አጥብቤው በስጋዊ አልኩት እንጂ የውስጥ ብዙ አይነት ንጽህናዎች አሉ እነዛን ነገሮች ሁሉ ማሰብ ማስተዋስና በእውቀት በትግስትና በደግነት በመንፈስ ቅዱስና ግብዝነት በሌለው ፍቅር እነዚህ ያንዳንዱን ለነገሩ እንደ ሹራብ ክር ነው አንዱ ካለ ሌላው ይኖራናል ፍቅር ካለ ንጽህና አለ ንጽህና ካለ ትግስት አለ ግብዝነት አይኖርም አንዱ ካለ የተሳሰሩ ነገሮች ናቸው ክፋትም እንደዚሁ የመሳሰለው ነገር እናያለን እንግዲህ እኛ ሰዎችን ለሰዎች መስጠት ምስክርነት አለ እግዚአብሔርም ደግሞ እኛ ጸንተን ምንቆይ መጽናት ስንቆይ በእኛ ውስጥ የሚያስተምረው ነገር አለ እንግዲህ ለክብር ወይም ለውርደት ለመወቀስ ወይ ለመመስገን የተዘጋጀን ነን ይላል እንግዲህ እንደ አገልጋይ ማለት ነው እንደ አገልጋይ እንግዲህ በአገልግሎት ይሄድ አንድ ሰው
باقل قلت هيدتو تشست ياقل قلت فريوت سن الملكة تروسي هونو يراسو يدرقال نقرقين سيبالاش يقلينو إلال يقلينو إلال عند انقدي هولكزي انسامو نبرا عند تاريك نبرا السم بهون بوتا عند بروفيسر نبري بالال تلهر اللو لجوت شالوت إن الجوت هولو بتمرت درجات شو كفتني أنا كان ميدو مي أغنيت بوت إيد درجة عن كون ماتو وتيش أغني له إن عندنا درجات شو ذات أنا ذات أني أمتع يبالل إن سلزة لجات شو عباتي يوسي ناجر ذات أنا ذات أنيو كني جين يتوسدنو عندو جن كناتو يوسدنو بلو سلا لج يناجر إنجدي ملكامنا جر كرسون دميوتا يرسون دهونا ملكامي على الدمار يلي لا وجن دهونا النار جن شلادن ين الناجر نجدي نيا نيا إلال لكريستوس بلن لوردت لما وقص لما مسكنم الزكاة جن لهولتهم وقريتهم هولتهم نجر ينورنا نيا راساتشن عند بكم راساتشن زم سنة مسجنة عن نورم يهتشن عمت انجري بزي مسألة ما ننتاتشن بتستكاكرة ككريستوس قارة بتنس عصرة ككريستوس سأجرم بتجني بتنا بتورسة ما ننت عند النور زاري ما نن لمسال بلن متأيك أسفل لكم كلفوا يا قدرنا وندله هنا نجرجن النمس لو زند يتفترون ጌታችን ኢየሱስ ክርስቶስን ልበሱ ብሎ በኤፌሶን መልእክት ተጽፏል እርሱን ልበሱ እንመስለው ዘንድ የተፈጠረ ጌታ ኢየሱስ ክርስቶስ ነው በርግጥ እንመስለው ለካዋርያው ጳውሎስን አለ እኔ ክርስቶስን እንደምመስለው እናንተም እኔን መስሉ ሌሎች ቅዱሳኖችም እንደዚሁ በእውነት ክርስቶስን ሲመስሉ በደፍረት እኔ ክርስቶስን እንደምመስል እናንተ መስሉ እኔና እናንተ ዛሬ የማይነቀፍ አገልግሎት በሰዎች ፊት ያለን እንደሆነ በርግጥምኛም እኔ ክርስቶስ እንደምመስል እናንተም እኔን መስሉ በልብለን ክርስቶስን መስል ሳይሆን እኔን መስል ማለት እንችላለን በርግጥ ክርስቶስን ማመልከት ከሁሉ የተሻለ ነው መውታችን ድግል ማለት እንዳደረጋችሁ የሚላችሁን አድርጉ ብሎ ወደሱ ማመልከት ልክ ዮሐንስ እንዳደረገው የእግዚአብሔር በግ እነሆ ብሎ ወደ ክርስቶስ ባመለከተ ጊዜ ደቀ መዛሙርቶቹ ሁሉ እሱን ትተው ወደዛ ሄዱ። የትኛው ሰባኪ ነው ዛሬ እኔ አይደለሁም ዋና ክርስቶስ ነውና ወደሱ ሄዱ ብሎ ደቀ መዛሙርቱ ትተውት ሁሉ ሲሄዱ የሚደሰት ዮሐንስ ግን ተደሰተ። ምክንያቱም ጥለውት ሲሄዱ ዋናውን እንዳገኙት ስለሚያውቅ ስለዚህ በዚህች አዲስ አመት የእግዚአብሔር ቃል የሚያስተውሰን ምን ደስተው ደስ የሚለን እኛ ድሆች እንኳን ሆነን ሳለን ብዙዎችን ሀብታም እናደርጋለን እንግዲህ ምናልባት በመድራዊ ሚዛን ከመዘን ነው እንሳሳታለን የውስጣዊ ደስታ የሆነ ሀብት አለ በክርስቶስ ምክንያት ይገኝ የሚችል ሀብት ያንን ነው የሚነግረን የሚያሳስበን ዝነኞች ስንሆን እንዳልታወቀን ሆነን እንኖራለን ይሄ የተደበቀ ማንነት የተደበቀ ህይወት እና ብቻውን ከሆነው ጋራ ብቻችንን አብረን መገናኘት ስለዚህ እንግዲህ ጽድቅን ለመወረስ ወንን ለመናገር ትክክለኛ እውነተኛውን ነገር መያዝ እጅግ ያስፈልጋል በያዕቆብ መልእክት ላይ ከ ምዕራፍ 5 እንደዚህ ይላል ኑ አድምጡ አሰቃቂው መከራ ስለሚመጣባችሁ እየጮሃችሁ አልቅሱ ስለጌታ ዳግም ጣንም ይናገረው ማንኛነት ልክ የዛሬ ንባብ አድርገን የምንወስደው የእለቱ ንባብ ከቁጥር 8 ጀምሮ የምናየው እንደዚህ ነው የሚለው እናንተም እንዲሁ ታገሱ የጌታ መምጫ ጊዜ ስለተቃረበ በተስፋ ጽኑ
زمناتشن سنملكت ونل منا زورياتشن سنناي بتالي بهاغراتشن كبالفو عمتات جمرو ينبرو تقرنت يتوب النجر سكون درس هلا إن عهونم كزيم كزام ممتايوت النزيه يتقرنت سلاوات بتشاسعون يتقرنت سميتوش عهونم تسفال يسكورت أني تشلي هونال نجر كن يجيت هممتشا كأروال ولا تشو بلو كأروال نملي إجزابر كعال نجر كن كل جزي عندك الربا عند الناس توس بالزام منفس عند النسرة بالزام منفس عند النجوازين جيت أسفا عند النقرت إجزاير كان عبارة تتعلم وعند ما تشوي بنان تلا عند يفرد باتو أرس ورس عت تشق عتقون بيلهم كركرنا تشق تشق إجزاير اللي جوتش ملك تعالى لهم يعني دك أون زمرت موناتشون سويت اللي جوتش دياقو أرس ورس هاتو تواريدو تفكرون بيلهم بان نفكر انكون انكبابر بان نفكر انكون مفكر كفتن يرجانو مكبابر دمو بيانس بيانس يراسو قداي نو اني راسي اندزي ارغي يرا غديتاين وطالو اميل ازمامي علم معناتنا وندموچي هوي بغيتا سم يتناغرو نبيات مكران بتغست بمقبل مثالي مهوناچون اوقو አሁንም ስለ መስከረነት ስለ መሳሪነት ለመሆኑ ይቻለ ምን ተፈልጋለች ብለን ብንጠይቅ ቅዱሳን ሰዎችን የምትፈልገው ሁሉን ወደ ራሷ የምትስብ ወደ ራሷ ወደ ቅድስና ወደ ጽድቅ ወደ ፍቅር ወደ አንድነት የሚስብ ቅዱስ ሰው የምትፈልገው የማይደባልቅ የማይደባልቅ ነብይ ማለት ነው የማይደባልቅ እርኩሱን ከቅዱሱን የማይደባልቅ የማይዘላብድ አስተማሪ ነው ተፈልገው አንድ ጊዜ ወገንተኛ ይሆናል አንድ ጊዜ ደግሞ የሰማይ ወገን ብቻ ይሆናል እና እነዚህ ነገሮች የበለጠ የእግዚአብሔር ሰዎችን የሚያደናግር ይሆናል እንዲያውም እግዚአብሔር የለም ወደሚሉት እንዲያደሉ ምክንያት ይሆናቸዋል እና እግዚአብሔር የለም እንኳን የሚሉት እንኳን ቢሆን እኮ ሰብአዊነት አላቸው ቢያንስ በሰብአዊነት ደረጃ እንኳን ይሄ ሳይያውቁት እግዚአብሔር ያመልካሉ እግዚአብሔር ያከብራሉ ክርስቶስን ሳይጠሩት ትምህርቱን ይፈጽማሉ የሚባሉ አሉ። በህሊናቸው የሚመሩ ህሊናቸውን የሚያከብሩ በዚች አዲስ አመት ማናችንም ሳንለይ ወንጌል የካቶሊካን ለሆነን የምንናገረው ነገሮች አሉ። በራሳችን አንመካም በራሳችንም አንመራም ምክንያቱም እኛ ከፊል ለፊታችን የቆመልን ያስቀመጠልን ጌታ ኢየሱስ ክርስቶስ አለ በሱ ትምርት ነው መመሪያችን ቤተክርስቲያን ያንን ፈትፍታ ቆርሳ አድቅቃ ልንወጣው በመንችለው ደረጃ ለያንዳንዳችን ተሰጠናለች በግርድፍም ሳይሆን በቃ ህፃን እንደ ህፃነቱ ታዳጊው እንደ ታዳጊነቱ ትልቁ እንደ ትልቁነቱ ተቆራርሶ ይሰጣዋል አጥንት በቁርጥም የሚችል ደም ትልቁ ደግሞ አጥንቱ እንዳለ ይሰጣዋል እና ስለዚህ ይሄንን የትዕግስትን መሳይነት በተለይ የጌታ መምጫ እየተቃረበ ሲልክ በእብራይ መልእክት ምዕራፍ 10 ቁጥር 5 ላይ መሰብሰባችሁን አታቋርጡ ይልቁንም ቀኑ ሲቀርብ ያያያችሁ ይህን ነገር ከምን ጊዜ የሚበለጥ አብልጣችሁ አድርጉት ይላል እግዚአብሔር ቃል እና መሰብሰባችሁን አንድነታችሁን ህብረታችሁን ደግሞ ህብረታችሁን በኃጢአት ምክንያት ሳይሆን በጽድቅ ምክንያት ነው በጽድቅ ዓላማና ሐሳብ ላይ ተመሰረተ አንድነትና ህብረት ነው ህብረት ነው እና በጌታችን በኢየሱስ ክርስቶስ ትምህርት ላይ የተመሰረተ ህብረትና አንድነት ነው ይኖረን የሚገባን ስለዚህ ማንንም ሳንለይ ካቶሊክ ሆነ ካቶሊካን ሆነ ክርስቲያን ሆነ ክርስቲያናን ሆነ ከክርስቲያን እምነት ውጪ የማያምንም ካለ ዛሬ ከነዚህ ሁሉ ጋራ አብረን سنኖር ይችን አንድን ምድራችን ለመገንባት ለማሳደግ ኃላፊነት አለብን ደግሞም በትግስት የጸኑት የተባረኩ ናቸው እንላቸዋለን አንድ ነገር አስተዋሱ ይላል ኢዮብን አስተዋሱ ኢዮብ እንዴት እንደታገሰ ሰምታችኋል እግዚአብሔር በመጨረሻ ያደረገለትን መልካም ነገር ደግሞ አይታችኋል በዚህም እግዚአብሔር
مهارينا روح مهونون تملك تواجوال سلزيه سلزيه واندمو تشوي كهولو بلاي بسماعي ويم دمدر انجل يالون نگر هولو عطمالو يلانال عهونم اكزيابير بفترتو سلمي قلس بفترتو سلمي سلمي اكزيابيرن بزي ملك እንድንወደሰው እግዚአብሔርን እንድናከብረው ይጋብዙናል ይጠራናል ስለዚህ ደግሜም የምናገረው ከሁሉ የበለጠው የተባለለት ከሴቶች ከተወለደው የተባለለት ዮሐንስ ቅዱስ ዮሐንስ እሱ ጥሩ አድርጎ ነግሮናል የመዳን ቀን ዛሬ ነው የድነት ቀን ዛሬ ነው እንግዲህ ዛሬ ስካለ ድረስ በትጋል እንሰራ ይገባናል ቀኑ ቀርቧል አንድ በጣም ይድሩ መዝሙር ደስ ይልልኝ መዝሙር አለ የጥንት ነው ነው አንዱ መስብሮች ነው ደስ ምትልኝ ከሉቃስ ወንጌል ምዕራፍ 24 13 ላይ የኢማውስ መንገደኞች የተወሰደ ነው እነሱ ከኢየሱስ ክርስቶስ ጋራ ሳያውቁት ቀብራቸውን ሳያውቁት አብሩ እየተጓዙ ሄዱና እየመሸቀኑ እየመሸ ሲሄድ ባክና ግባ ቀኑ መሽቷል አትሂድ እዚሁ ከኛ ጋር እደር እንዳሉት ከኛ ጋር ቆይ በማማኛው አትሂድ ቀኑ መሽቷል ጨለማው እየመጣ ነው በርግጥ የነሱ የተናገሩት ጨለማ ያው የቀኑ ጨለማ ይሄድና ዛሬ መኝታ ሰዓት ነው መንገድ ይመሽባል ነው እኔና እናንተ ጨለማው እየመጣ ነው የሰው ልጅ የሚሞትበት የሚሰቃይበት ረሃብ ሲበዛ ሲመት ጦርነት ሲበዛ ከዚህ በለጠ ጨለማ የለም ሲባ ከዚህን ጊዜ እኛ ምንድነው ጌታን ቆይ ከኛ ጋር አሁንም ምንድነው የሚገባ በዚህች አመት ላይ በሙሉ ጌታው ይባክን ቆይ ከኛ ጋር ከኛ አትራቅ ከኛ ጋር አብረሁን ከኛ ጋር ብላ ከኛ ጋር ጠጣልን ነው ይገባናል በመጽሐፍ ቅዱስ ላይ በአንድ ስፍራ እንዲህ የሚል ታሪክ እናገኛለን አንድ በመጥፎ መንፈስ የተያዙ ሁለት ሰዎች ነበሩ ይባላል እነዚህ ሰዎች እንግዲህ ብዙ ሰዎችን ያስፈራሩ እየጎዱ ነበርና ጌታ ያንን መንፈስ ገሰጸው ውጣ አለው ውጣ ሲለው እንግዲያው ሳሳማዎች ለንግባ ፈቀድልን አለው ፈቀደላቸው አሳማዎች ሁሉ እየተወረወሩ ወደ ገደል ገቡ ይላል እንግዲህ ያሳሞቹ ረኞች ወደ ከተማ ሄደው ወደ ለየባለዎቻቸው የሆነን ታሪክ ይናገራሉ። በዚህ ጊዜ ከተማው ሰዎች መጥተው ለጌታ ምን አሉት? ለጌታ ኢየሱስ እባክህን ከሀገራችን ለቀህ ውጣ ውጣልን እባክህ አሉት። ከክርስቶስ ንብረታቸው ለበለጠ ወደዱ። ክርስቶስ ደግሞ ካሳሞቹ የሰዎቹ ህይወት ይበልጣል። ለሰዎች የሚሰጠው ዋጋ ይበልጣል። እኔና እናንተ በዚህች አመት ለሰው የምንሰጠው ዋጋ ከፍ ይበል ለተቸገረ ለድሃ ለማንም ለቤተሰቡ ማሳደጋቸው ለምላደው በኔ ስላሉት ሁሉ የምንሰጣቸው የምንቆረቆርላቸው የምንተጋላቸው እየደከምን እንቅልፍ ያጣን የበለጠ የተሻለ ህይወት ልናረጋግላቸው ይገባናል ስለዚህ መልክ ነው እንግዲህ የተሻለ ሰው እንድንሆን የተሽ ደስተኞች እንድንሆን በእግዚአብሔር መንፈስ ብቻ ሲመራ ነው የተሟለ ደስታ ብለን የምናምነው ነገር ግን ያንደን በሚያምነው ደረጃ በሆነ ለማናገር ጽድቅ ይላል በዚህ ምድር ጽድቅ እንፈልጋለን ጽድቅ ማለት መስማማት ማለት ነው ጽድቅ ማለት ከእግዚአብሔር ጋር መስማማት ማለት ነው እንግዲህ ከዛ መስማማት ሲኖር የእግዚአብሔር መንፈስታችን እናሳሳል ከሰውም ጋራ እንስማማለን እናስማማበት መንገድ ይኖረናል እንግዲህ እግዚአብሔር ትልቅ አምላክ ነው አመትን የሚያህል በእድሜያችን ለከጨመረልን እቺ የጨመርልን አመት ደግሞ መልሰን ለእግዚአብሔር ለምስጋና እናቀርብለታለን በጥሩ ማገልገል አገልግሎታችን እንዳይሰደብ ቤተክርስቲያናችን እንዳትሰደብ አገራችን ህብረታችንም እንዳይሰደብ እኛ ህብረታችን ከአንድ እምነት ባለው ከካቶሊካም ብቻም አይደለም ከሌሎችም ጋር ህብረት አለን ያ ህብረት ደግሞ በትም የህብረቱ ምክንያት ባደረግንበት ደረጃ እንዳይሰደብ እና ለዚህ ሁሉ ይልናደርግ ይገባናል እግዚአብሔር ትልቅ አምላክ ነው አሁንም ያፈቅረናል ይወደናል እመቤታችን ቅድስት ድንግል ማርያም
እግዚአብሔር ፈቃድ መፈጸሚያ ለመሆን ተመርጣ እጅግ ተከብራለች ተወዳለች ስለዚህም መቤታችን ድንግል ማርያም ደግሞ በብዙ ታግዘናለች የሚላችሁን አድርጎ የምትለን እናታችን ነች ስለዚህ ለውሳኔ በብዙ ታግዘናለችና ስለዚህ በተለይ የፈረንጆቹ በነሱ ልጥርጊያና በነሱ ቀና ቆጣጥር የመጀመሪያውን ቀን ፈረንጆቹ ጃንዋሪ 1 ነው ያንን የመቤታችን ቀን ብሎኛ የቅዱስ ዮሐንስ ብለን እንደምንለው የመቤታችን ብለው ነው የሚጀምሩት ምክንያቱም መቤታችን በርግጥ ጌታ ወደ ምድር የገባበት በር ነች እግዚአብሔር የሷን ስጋ ነስቶ ገብቷለችና ዛሬ እሷን ሙጥኝ ብሎ ማያዝ በተለይ ጭንቀቶቻችን በበዙ ጊዜ ንትርክና ጭቅጭቅ በበዛበት ጊዜ በእኛ ንትርክ መፍትሄ ይመጣል ብለን አናስብም መመሪያዎቻችን ቢሆኑም ያለ እግዚአብሔር እርዳታ የቃላት ክርክር ውጤት ያመጣል ብለን አናምንም ምድራዊ ስለሆነ ስለዚህ ነገር ግን ያ ውይይት ንግግር ፍርድ ያልተቀላቀለበት በቀንነት ላይ የተመሰረተ ውይይት ግን እጅግ በጣም አስፈልጊ ነው ለሀገራችን ደግሞ እጅግ በጣም ያስፈልጋታል እግዚአብሔር እቺን ሀገር የቃል ኪዳን ሀገርም ስለሆነች መቤታችን ድንግል ማርያም የተሰጠች እንደመሆኑ አመጣን እግዚአብሔር አምላክን የበለጠ እንዲግረን እንዲያገዘልናለን እግዚአብሔር እኛ ልጆቹን ይባርከን ሀገራችን ይባርክልን ዘመናችን ሁሉ ይባርክልን የተቀደሰና የተባረከ ዘመን አመት ያድርግልን በስመ አብ ወወልድ ወመንፈስ ቅዱስ አሜን።